በጣም ለየት ያለ ሙዚክ ቪዲዮ አለሽ። በጣም ባህላዊ ነገር ያለው ኢቨን ክፍለ ሀገር ነው የተሰራው። እስኪ ከሱ ኋላ ያለውን ታሪክ ንገሪ። ምንድን ነበር ሐሳቡ? ወለላው አዎ በተሰበደም ተሰጠ። ወለላው እንግዲህ ያው እነተኛ ታሪክ ነው። ከደብረ ማርቆስ ደብረ ወርቅ ከደብረ ወርቅ እነገናም ተባል ከተማ 18 ኪሎ ሜትር ገባ ብለን ሄጄ ነው በቃ ያምታየው በሙሉ እዛ ላይ ሰው ላይ ያሉ ስራ ናቸው። ያው ላንድ ሰው ነው የተዘፈነው ማለት ነው። ዘፈነው እነተኛ ታሪክ ነው። ያን ሰው በመስጠት ለህዝብ መብዳት ማለት የታወቀ ስለሆነ እኔም ደግሞ ስኪላ አርክትለት ይሄ ዴዲኬሽን ተራውለት ማለት ምክንያቱም እኔ በጣም የማረከኝ ከኋላ ያለው ባህላዊ እሴቱ በጣም ይገርማል። እነዚህ ነገሮች ብዙ ጊዜ ቪዲዮአችን ላይ እናገኝምና በጣም ትልቅ ስራ ነው የሰራሽ። እዚህ አጋጣሚ በጣም አድንቄያለሁ። መሲ ከሙዚቃ ውጪ ምን ያዝናናሽ? I'm going to go to the house. ምክንያቱም ካሮቪል ጋር በቀደም ያየ ነው በጣም ገርሞናል። ጎዝ ነው በዚህ ድሜው በጣም ጥሩ ሌቨል ላይ ነው ያለው። ወደፊት ለማብራቹ እንግዲህ አዎ እና ሶስተኛ ጀምሮ አቀናባሪ አልፈልግም አይደለ ሶስተኛ ትውልድ ሆናልስ አውነትና ምንድነው ምን እየተካሄደ ነው ከነ ብርቱካን ጋር አጣላስ አላሰባችሁም? ሰብሰብ ብላችሁ ትዝታ መቀስቀስ አላሰባችሁ? አስባናል። እነሱም ከድሮ ዘፈናቸው እኔም ደግሞ ያው ከመወደድበት ከድሮቹ አንዳርጌ አስበናም በደም ጊዜው የጊዜው ሁኔታ ነው። ልጅሽ ሙዚቀኛ በመሆኑ ሙሉ በሙሉ ደስተኛ ነሽ? አዎ ማለት ነው። ያደኩበት ያው ለመስፈን መከራ ስለነበር በኔ ጊዜ ስለዚህ አሁን ደግሞ ልጆች በመርጫቸው ነው መሆን ያለበት። መስፈንም ከፈለገ ይስፈን ብቻ ጠንቅቆ ያው መማር እንዳለበት ካወቀ ከዛ ውጪ በመርጫው ተበረታቸዋልሽ? አበረ በፈለገው መንገድ። አሁን ተቀይሯል ጊዜው? አዎ መከልከል አይቻል አይቻል እንዴት ብለ በነገር በጣም አሪፍ። ሙዚቃ በዛ በ120 አጋጣሚ ጀመርሽ? ከዛ በኋላ አልበም ይሰራሽ? አልበም ያው ፖርቱጋል ፍሬሽ ታብሎ እኔ ማናልሽ ዲዮ ሳኒ ማሮሳ የኔ ወንድሜ ነው ፋንታሁን እኔ ወይኔ ግሩፕ ሆናችሁ ነው? ግሩፕ ነን። አይ ሙዚቃ ፍሬሽ ታብሎ ሳራ አልበም ሰርታችኋል? አዎ ገርማል። ለጅም ጊዜ ነው ግን በጣም። ከዛ ደግሞ እሱ አልበም ደግሞ ሌላ ቤተሰብ ፈጠረ ማለት ነው። ከዛ በኋላ ወደ ናይት ክለብ ገባሽ? አዎ በቃ ክለብ አብራ ስንት አልበም ሰራሽ እስካሁን? ከዚህ ሙሉ አልበም የሰራሁት ሁለት ብቻ ነው። የራስሽ? የራሴ። ካሁን ከኬሊ ጋር ሰራችሁት? እና መጀመሪያው አልበም ከዛ ሁለት አልበም ባትሽ ጀምበር ላይ ያገኘናት አርቲስት በጣም አድጋለች
እኔ በጣም በጣም የደነቀኝ ከመጠበቅኩት በጣም በላይ ነው። ምክንያቱም ኤልያስ ምን ሊሰራ ይችላል የሚል ጉጉት ነበረኝ። ተሰማው ግን በጣም በጣም የበሰለ ማንነት ይዘሽ ነው የመጣሽው። እንዴት ይመስላል ከኤልያስ ጋር? ኤልያ ያው እንደማንኛውም ሰው ነው እንግዲህ እንደማንኛውም ዘፈን ተዋወቅን እናምን ከዛ በኋላ ጓደኝነት ፈጠረን ማለት ነው። በጣም ያው እንትን ታቃለ በጣም ለኔ በጣም ብዙ ማለት ሲሰጠኝ ራሱ ዜማ ያው ድምጽ የለውም ስለዚህ አይዞ ሽጋባሽል ከስበ ምንም ይያለ ይስጣ ይያለ በኪቦርዱ የመታ ምናምን ነው የሚያስዝና አላመጣለ ስለ ደሞ በድምጹ ይሞክራል ይያለ እንደዛ ይያለ ይሰራል። ረጅም ጊዜ ነው ፈጀው? አዎ ምን ያህል ጊዜ ፈጀው? እንግዲህ 18 አመት። አዎ ማለት ስራው ሳይሆን ያው እኔ መውጣት አልፈልግም ከስቱዲዮ ከሱ መለስ ለማልፈልግ። ኦፍ ኮርስ ከኤልያስ ጋራ ሙዚቃ ለመስራት ተገብቶ ብዙ ደስ የሚሉ ጊዜያቶች አሉ። በጣም ሰውኛው ይበልጣል ኤልያስ። የሱ ሰውኛው ስለሚበልጥ ያው እንትን ትላለህ። ደስ የሚል ጉዞ ተጉዟቸዋል ያቃል። ኤልያስ ምን አይነት ወንድ ነው? ምን ወሱ ምን ቃላት ያጥረኛል። እንዲህ አይነት የምትለው ሰው አይደለም። የለም አይፈን እንጃን ያለው ወደፊት አላለም። ዜማዎቹም ብዙ ግጥምም ብዙ ጽፏል ኤልያስ። በተለየ መልኩ በተለይ ቅርብ ጊዜ ያው ኦፍ ኮርስ ብዙ ጊዜ ጽፏል ግን በቅርብ ጊዜ ከተሰሩት አልበሞች አንቺ ላይ በጣም ብዙ ነገር ለፍቷል። ያነበብኩ ነበር ክሬዲቱንና በሚደንቁ ሁኔታ ኢቭን ዳይሬክሽን ራሱ ኤልያስን አልጠብቀውም እዚህ ውስጥ ለዚህ የሚጽፍ አይመስለኝም ነበርና በደንብ የተሰፋ ላንቺ በልክሽ የተሰራለው ነው። አዎ ብዙ ሰዎች እንትን ይላሉ ስለ ፍቅር ጽፋ ያቀም አንቺ ላይ ፍቅር አለው ማለት ነው ይላሉ። እንግዲህ የእኔ ሄድኩበት አጋጣሚ በሱ ጉዞ በሱ መንገዶች ሰው የሚታዘብበት ለሱ ያሉኑ ሰዎች የሚለይበት ሰዓት በጣም የተጣበቀን ስለኔ እንደዛ ስለነበሩ እነዛን ነገሮች መሰለኛ አንጸባርቀውና ያው ባይገልጾም ባንደበቱ ቁጭ ቁጭ አርጎታል ማለት ነው። ስለራሱ የጻፈው አንድ ዜማ ለስቲ ሰማውሽ? የትኛው ዘፈን? ሰባ ቁጥር ወይ ልምጣ ወይ ምጣ ነው ማለት ነው። ነገረሽ? አዎ ምክንያቱም እኔ እሱን ዜማ ሲሰጥ አያየ ይቅርብኝ ለዋል ይጨንቀኛ ስሰማው ነው ማለት እሱ ደግሞ ይወደዋል። እና የሚገርም ነገር አውጥቼዋለሁ ብሎኝ ሲሰጠኝ ነው መኖሩን ራሱ ያወቅሁት። አዎ እና የራሱ ህይወቱን ነው እንኳንም ገባ። አዎ በጣም እንደውም ሳይደስ መሰለኝ። ጨዋታችን እንቀጥላለን። ከዛ በፊት ደግሞ አንድ ሙዚቃ ተጫውተን እንመለሳለን። ሄኖክ መሃሪ ነኝ ከመሃሪ ብራዘርስ። ይሄ ደግሞ ሙዚኮሎጂ ነው። ዛሬ በጣም ለየት ያለች ትልቅ አርቲስት ጋብዣለሁ። መሰሉ ፋንታሁን ከኔ ጋር ነች። በጣም ቆንጆ የሙዚቀኞች ጨዋታ እየተጫወተን ነው። እንደምትወዱት ተስፋ አደርጋለሁ። ተከታተሉን።